ተማሪዎች እንዴት ናችሁ? እንግዲህ ባለፉት ቪዲዮዎቻችን ላይ የተለያዩ የቁጥር መደቦች እንዳሉ ተምረን ነበር። እንግዲህ ራሽናል ቁጥሮች የምንላቸው ቁጥሮች በሁለት ኢንቲጀሮች ክፍልፋይ አማካኝነት መጻፍ የሚችሉ እንደሆነ እናም ደግሞ በውስጣቸው ሌሎች የቁጥር መደቦችን እንደያዙ ተነጋግረን ነበር። እናም ደግሞ በሁለት ኢንቲጀሮች ክፍልፋይ አማካኝነት መጻፍ የማይችሉት ደግሞ ኢራሽናል ተብለው እንደሚጠሩ ተነጋግረን ነበር። እንግዲህ ከራሽናል ቁጥሮች ውስጥ ደግሞ ያሉ የተለያየ የቁጥር መደቦች አሉ። ለምሳሌ ኢንቲጀርስ ወይም ድፍን ቁጥሮች የምንላቸው ከኔጌቲቭ ቁጥሮች ተነስተው እስከ ፖዚቲቭዎች የሚዘልቁ ሲሆን ነገር ግን በክፍልፋዮችን አያካትቱም። ሆል ነምበርስ የምንላቸው ደግሞ ከዜሮ ነው የሚጀምሩት፣ ኔጌቲቭ ቁጥሮችን አያካትቱም። ከዛ ደግሞ ናቹራል ነምበርስ የምንላቸው ወይም መቁጠሪያ ቁጥር ስንላቸው የነበሩት ደግሞ ከአንድ ነው የሚጀምሩት። 1 2 3 4 5 እያሉ ነው የሚቀጥሉት፣ ዜሮን አያካትቱም። ሆል ነምበሮች ግን ዜሮን ያካትታሉ። እና አሁን ስራችን ምንድነው የሚሆነው? እነዚህን የተሰጡን ቁጥሮች በትክክለኛ መደቦቻቸው ከቡድኖቻቸው ውስጥ ማስገባት ነው። እነዚህ ክቦች ውስጥ ማስገባት ነው ስራችን ማለት ነው። የመጀመሪያው ጥያቄያችን እንግዲህ 3 ነው። እንግዲህ በነገራችን ላይ አንድ የሆነ ቁጥር እዚህ ውስጥ ከገባ ናቹራል ነምበር ከሆነ ሆል ነምበርም ነው፣ ኢንቲጀርም ነው፣ ራሽናል ነምበርም ነው አይደለ? ስለዚህ በዚህ ሁኔታ ነው ማሰብ የሚገባል። እንግዲህ አሁን 3ን እንያት። 3 እንግዲህ ራሽናል ቁጥር እንደሆነች እንዴት ማረጋገጥ እንችላለን? 3 እኮ ማለት ያው 9 ሲካፈል ለ3 ብለን ብንጽፍ ያው የሁለት ኢንቲጀሮች ክፍልፋይ ሆና ተቀመጠች አይደለ? እቺ 3 አይደለች? 9 ሲካፈል ለ3 ማለት 3 አይደል? ወይም ደግሞ 3 ሲካፈል ለ1 አድርገን ልናስቀምጥም እንችላለን። በዚህም ሰዓት የሁለት ኢንቲጀሮች ክፍልፋይ ሆና 3 መቀመጥ ትችላለች አይደለ? ስለዚህ እቺ 3 የምትለዋ በእርግጠኛነት ራሽናል ናት። ኢንቲጀር ናት ወይም ድፍን ቁጥር ናት? አዎ፣ እንደውም እዚህ ጋር ምሳሌዎቻችን ላይ አካተናታል። ያው ድፍን ቁጥሮች እናም ኔጌቲቭን ፖዚቲቭንም የሚያካትቱ ስለሆኑ ኢንቲጀሮች ያው ኢንቲጀር መሆኗንም አረጋግጠን ማለት ነው። እቺ 3 ቁጥር ሙሉ ቁጥር ናት? አዎ፣ ሙሉ ቁጥር ናት። ምክንያቱም ከዜሮ ተነስቶ ከዛ 1 2 3 4 እያለ የሚቀጥል መደብ ነው ሆል ነምበርስ ሆል ነምበርስ ያሉበት መደብ። ስለዚህ ሆል ነምበርም ናት፣ እንደውም እዚህ ምሳሌያችን ላይም አለች። ናቹራል ነምበር ናት ወይም መቁጠሪያ ቁጥር ናት? አዎ፣ ምክንያቱም ናቹራል ነምበሮች ከአንድ ነው የሚጀምሩት፣ እንዲህ 1 2 3 4 5 እያሉ ይቀጥላሉ። እሷም አለችበት። ስለዚህ 3 በእርግጥ እዚህ ውስጥ ልትቀመጥ ትችላለች ማለት ነው። አሁን ደግሞ ወደሚቀጥለው እንሂድ። ኔጌቲቭ 5 ይለናል። ኔጌቲቭ 5 ናቹራል ነምበር ናት ወይም መቁጠሪያ ቁጥር ናት? አይደለችም። ምክንያቱም መቁጠሪያ ቁጥሮች ወይም ናቹራል ነምበርስ የምንላቸው ኔጌቲቭዎችን አያካትቱም። ሆል ነምበር ናት? ሆል ነምበርም አይደለችም ኔጌቲቭ 5፣ ምክንያቱም ሆል ነምበሮች ከዜሮ ነው የሚጀምሩት። ኔጌቲቭ 5 ኢንቲጀር ናት ወይም ድፍን ቁጥር ናት? አዎ ናት፣ ምክንያቱም ኔጌቲቭዎችንም ያካትታል። ይሄ ኢንቲጀር የምንለው የቁጥር መደብ ያው ፍራክሽኖችንም ወይም ክፍልፋዮችንም ጎዶሎ ቁጥሮችንም ባያካትት ማለት ነው። ስለዚህ እቺ ኔጌቲቭ 5 ኢንቲጀር ስለሆነች እዚህ መደብ ውስጥ ልናስቀምጣት እንችላለን። ያው ኢንቲጀር ከሆነች ደግሞ በእርግጠኛነት ራሽናልም ናት፣ ራሽናል ቁጥርም ናት፣ ምክንያቱም ኢንቲጀሮች ሁላ ራሽናል ቁጥሮች ናቸው። እናም ራሽናል ቁጥሮች የሁለት ኢንቲጀሮች ክፍልፋይ ሆነው መቀመጥ እንደሚችሉ ተነጋግረናል። እንግዲህ ኔጌቲቭ 5 እኮ ማለት ኔጌቲቭ 5 ሲካፈል ለ1 ወይም ደግሞ 5 ሲካፈል ለኔጌቲቭ 1 እንኳን ብናደርግ በሁለት ኢንቲጀሮች ክፍልፋይ አማካኝነት ኔጌቲቭ 5 መጻፍ ትችላለች። ስለዚህም ራሽናል ቁጥር መሆኗንም ማረጋገጥ እንችላለን ማለት ነው። ተማሪዎች አሁን ደግሞ ወደሚቀጥለው ቁጥር እንሂድ። ይሄ ደግሞ ምን ይለናል? 0.25 እንግዲህ 0.25 በሁለት ኢንቲጀሮች ክፍልፋይ አማካኝነት መጻፍ የሚችል ከሆነ ራሽናል ቁጥር ነው። እንግዲህ 0.25 ማለት እኮ ምን ማለት ነው? 25
ሲካፈል ለመቶ ማለት አይደለም? እንግዲህ 25 ኢንቲጀር ነው፣ 100ም ኢንቲጀር ነው። ስለዚህ የሁለት ኢንቲጀሮች ክፍልፋይ ከሆነ ራሽናል ቁጥር ነው ማለት ነው። ስለዚህ ያው ራሽናል ቁጥር መሆኑን አረጋግጠናል። ነገር ግን ኢንቲጀር ነው እንዴ 0.25? አይ ኢንቲጀር አይደለም። ምክንያቱም ኢንቲጀሮች እንደዚህ ጎዶሎ ቁጥር አያካትቱም። አላደለ ድፍን ቁጥሮችን ነው መሆን ያለበት። እንደዚህ የጎደለው ቁጥር አያካትቱም። ስለዚህ ኢንቲጀር አይደለም 0.25። ያው ኢንቲጀር ካልሆነ ያው ሆል ነምበርም አይደለም፣ ናቹራል ነምበርም አይደለም። ይሄ 0.25 ያው ራሽናል ቁጥር መሆኑን አረጋግጠናል። ነገር ግን በፊት በተነጋገርነው መሰረት እንደዚህ አይነት አስርዮሽ ወይም ዴሲማል የሚባለው የቁጥር አጻጻፍ እዚህ በነጥብ አማካኝነት የሚጻፈው አጻጻፍ ማለት ነው። እንደሱ አይነት ሲሰጠንና አላቂ ከሆነ ያው ዴሲማሉ ተጽፎ የሚያልቅ እንደዚህ የማይቀጥል እናም ደግሞ ተቀጠለ ደግሞ ተደጋጋሚ የሆነ ቁጥር የሚደጋግመው ነገር ካለው እነሱን ሁለቱ አይነት የዴሲማል አይነቶች ራሽናል መሆናቸውን ከዚህ በፊት ካለው ባለው ቪዲዮ ተነጋግረን ነበር። ስለዚህ 0.25 በእርግጠኛነት ምንድነው? ራሽናል ቁጥር ነው። ስለዚህ እዚህ ጋር ልጻፈው 0.25። ተማሪዎች አሁን ደግሞ እንቀጥል። ይሄኛው የተሰጠን ቁጥር 22 ሰባተኛ ወይም 22/7 የሚባለው ቁጥር ነው። እንግዲህ እንዳየነው ይሄ ራሽናል ቁጥር እንደሆነ ማሰብ እንችላለን። ምክንያቱም በሁለት ኢንቲጀሮች ክፍልፋይ አማካኝነት ተጽፏል። አዎ። ነገር ግን ኢንቲጀር ነው ራሱ? እንግዲህ 22 ሲካፈል ለ7 ብናደርግ እኮ ድፍን ቁጥር አናገኝም። ምክንያቱም ያው የተገማመሰ ነገር ነው የምናገኘው 22 በ7 መካፈል ስለማይችል ማለት ነው፣ ቀሪ ይኖረዋል። ስለዚህ በዛ ምክንያት ኢንቲጀር አይደለም፣ ነገር ግን ራሽናል ቁጥር ነው። ስለዚህ እዚች ጋር 22 7ኛ ብዬ መጻፍ እችላለሁ ማለት ነው። ተማሪዎች አሁን ደግሞ ወደዚህኛው ጥያቄ እንምጣ። ይሄኛው አስርዮሽ ወይም ዴሲማል ነው፣ ምክንያቱም በነጥብ መልኩ የተጻፈ ቁጥር ነው አይደል? እዚች ጋር ነጥብ አለች። 0.2713 ይለንና እዚህ 1 እና 3 ጭንቅላት ላይ የሆነች ትንሽ የመስመር አለች። እቺ መስመር የምትገልጽልን ምንድን ነው? እቺ 1 እና 3 የሚሉት ቁጥሮች ተደጋጋሚ እንደሆኑ ነው። ማለትም ይሄው ቁጥር እንደዚህ ሆኖ ሊጻፍ ይችላል። 0.27 ይለና ከዛ 1 3 1 3 1 3 1 3 እያለ እስከ መጨረሻው እነዚህን 1 እና 3ን እየደጋገመ የሚቀጥል የቁጥር ዘር ነው። በቃ የሆነ ቁጥር ነው እና በፊት እንደተማርነው በዴሲማል መልኩ የተጻፈና አላቂ የሆነ አላቂ ደግሞ ካልሆነ የተደጋገመ እንደዚህ አይነት ድግግሞሽ ያለበት ዴሲማል ካለ ራሽናል ነው ብለን ተነጋግረን ነበረ። ስለዚህ ይሄ ቁጥር ያው በህጉ መሰረት ራሽናል እንደሆነ ማሰብ እንችላለን። እንግዲህ አሁን እንደዚህ ተደጋጋሚ ቁጥሮችን ያዘለ ዴሲማል ሲሰጠን ያንን ዴሲማል ወደ ክፍልፋይ እንዴት እንደምንለውጥ ሌላ ጊዜ እንማራለን። ግን በፊት ራሱ እንደምናውቀው 1/3 ስንባል እኮ ይሄ ማለት 0.33333 እያለ የሚቀጥል ወይም ደግሞ እዚህ ጋር ትንሽዬ መስመር ካደረግንና እነዚህን እንኳን ብናጠፋ አንድ አይነት ሐሳብ እንደሚገልጽልን ተነጋግረን ነበረ። እናም ይሄ ራሽናል ነው አይደለ? ያው 1/3 ራሽናል ነው፣ ምክንያቱም 1 ኢንቲጀር ነው፣ 3ም ኢንቲጀር ነው። ስለዚህ የሚደጋገሙ ዴሲማሎች እንትን ናቸው፣ ራሽናል ናቸው። ስለዚህ እቺ 0.27131313 እያለች የምትቀጥለው ቁጥር ራሽናል ናት። ስለዚህ መደቧ ራሽናል ነው። እዚህ ጋር ልጻፋት 0.2713 አድርጌ እዚህ ጋር መስመር። ተማሪዎች አሁን ደግሞ የ10 ስኩዌር ሩት ምን የቁጥር መደብ ውስጥ መግባት እንደሚችል ነው የተጠየቅነው። ባለፈው ቪዲዮ ላይ ፕራይም ቁጥሮች ስኩዌር ሩት ውስጥ ሲገቡ ኢራሽናል እንደሚሆኑ ተነጋግረን ነበረ። ፕራይም ቁጥሮች የምንላቸው ከራሳቸውና ከአንድ በስተቀር ሌላ አካፋይ የሌላቸውን ነው። ነገር ግን 10 ስኩዌር ሩት ሲገባ ኢራሽናል ነው የሚሆነው።
10 prime number አይደለም። ሁለት በሁለት ይካፈላል፣ በአምስት ይካፈላል፣ በአንድ ይካፈላል፣ በአስር ይካፈላል። ስለዚህ ሁለት እና አምስት የሚባሉት አካፋዮችም አሉት። ስለዚህ prime አይደለም። ነገር ግን square root ውስጥ ሲገባ irrational ነው የሚሆነው። ለምን መሰላችሁ? square root ስንል ይራሱ በራሱ የተባዛ ቁጥር ይሄንን መልስ ሲሰጠን ነው። አሁን ለምሳሌ ምን ቁጥርና ምን ቁጥር በራሱ የተባዛ ቁጥር 10ን ይሰጠናል? አይ እንግዲህ 2 ጊዜ 2 ብንል 4 ነው የሚሰጠን እንጂ 10 አይሰጠንም። ስለዚህ በዚህ ሁኔታ ይሄ ራሽናል ቁጥር አይደለም። የ10 ስኩዌር ሩት ራሽናል ቁጥር አይደለም። ካልኩሌተር ውስጥ ራሱ ከታችሁ ብታዩት የሆነ በዴሲማል አማካኝነት የተጻፈ ቁጥር ይመጣል፣ ግን የማያልቅ ቁጥር ነው። እንደገናም ደግሞ ድግግሞሽ እንኳን የሌለው ቁጥር ነው። ስለዚህ የማያልቅም ከሆነ ድግግሞሽም ከሌለው ኢራሽናል ነው። ስለዚህ የ10 ስኩዌር ሩት ኢራሽናል ነው ማለት ነው። ተማሪዎች አሁን ደግሞ ወደሚቀጥለው እንሂድ። 14 ሰባተኛ ወይም 14 over 7 ይለናል የሚቀጥለው ቁጥር። ይሄ እንግዲህ በሁለት ኢንቲጀሮች አማካኝነት አለ አይደል? ከላይም ኢንቲጀር ነው 14 ኢንቲጀር ነው፣ ከስርም ኢንቲጀር ነው 7 ኢንቲጀር ነው። ስለዚህ በእነዚህ ሁኔታ የተጻፈ ቁጥር ራሽናል ቁጥር እንደሆነ ከዚህ በፊት አይተናል። ነገር ግን 14 ሲካፈል ለ7 እኮ ማለት 2 ነው አይደል? ይሄ ማለት 2 ማለት ነው። ሁለት ደግሞ ቀደም እንዳየ ነው ናቹራል ቁጥር ነው፣ ሆል ነምበር ነው፣ ድፍን ቁጥር ነው፣ እናም ራሽናል ቁጥርም ነው። ስለዚህ እቺ ሁለት የምትለዋን ስለሚሰጠን 14 ሰባተኛ ናቹራል ነምበር ብለን ልንሰይመው እንችላለን። ስለዚህ እዚህ ጋር 14 ሰባተኛ ብዬ ልጻፍ። ተማሪዎች አሁን ደግሞ የተጠየቅነው ሁለት ጊዜ ፓይ የሚለውን ነው። እንግዲህ በፊት እንደተነጋገርነው ፓይ የምትባለዋ ቁጥር ኢራሽናል ናት። ተጽፋ አታልቅም። 3.14 ምናምን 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 እያለች በጣም የማታልቅና ድግግሞሽ የሌላት ቁጥር ናት። ስለዚህ ኢራሽናል ናት እቺ ፓይ የምንላት። እና ኢራሽናል ሆና እንደገና በሁለት ብትባዛ አሁንም ኢራሽናል መሆኗን አትቀይርም። ስለዚህ ይሄ ሁለት ጊዜ ፓይ የሚባለው የተጻፈልን ቁጥር ኢራሽናል ነው። ተማሪዎች አሁን ደግሞ ይሄንን እንይ። 25 ስኩዌር ሩት የ25 ስኩዌር ሩት ኔጌቲቭ ሆኖ ማለት ነው። እንግዲህ ኔጌቲቭ አንድ ጊዜ አንድ እንዳለ በአእምሯችን ራሱ መሳል እንችላለን ሲባዛ በ25 ስኩዌር ሩት የ25 ስኩዌር ሩት። እንግዲህ እቺ ስኩዌር ሩት ምንድን ነው የምትለን? ምን ቁጥር በራሱ ተባዝቶ ነው 25 የሚሰጠን? 5 አይደል? 5 በራሱ ሲባዛ 25 ስለሚሰጠን እቺ 25 ከስኩዌር ሩት ስትወጣ 5 እንሰጠናለች። እና እቺ ኔጌቲቭ 5 ያው ኔጌቲቭ 1 እዚህ ጋር እናስቀምጥና ማለት ነው። ስለዚህ ኔጌቲቭ 5 ማለት ምን አይነት ቁጥር የቁጥር መደብ ውስጥ መቀመጥ ትችላለች? ኢንቲጀር ናት አይደለ? ምክንያቱም ከኔጌቲቭ ተነስቶ ወደ ፖዚቲቭ የሚሄድ ድፍን ቁጥር ከሆነ ኢንቲጀር መባል ይችላል። ነገር ግን ሆል ነምበር ናት አይደለችም? ለምን? ሆል ነምበር ለመሆን ኔጌቲቭ መሆን አይቻልም። ሆል ነምበሮች ከዜሮ ነው የሚጀምሩት። ስለዚህ ኔጌቲቭ 5 ስለሆነች እቺ ቁጥር ወይም በዚህ መልኩ ነው የተጻፈችው። ግን እና ኢንቲጀር መሆኗን ስላሳየን እዚህ ጋር ልናስቀምጣት እንችላለን። ኔጌቲቭ ስኩዌር ሩት 25። በሚገርም ሁኔታ ግን ይሄና ይሄ አንድ አይነት መጠን ነው አይደል ያላቸው? ምክንያቱም ኔጌቲቭ የ25 ስኩዌር ሩት ያው ኔጌቲቭ 5 ነው፣ እዚህ ጋርም ኔጌቲቭ 5 አለ። ስለዚህ መጠናቸው እኩል ነው እነዚህ፣ ያው አጻጻፋቸው ተለያየ እንጂ። አሁን ወደ መጨረሻው ጥያቄያችን እንለፍ። የመጨረሻው ጥያቄ ደግሞ ምን ይለናል? የ9 ስኩዌር ሩት ሲካፈል ለ7 ይለናል። ያው 9 የ9 ስኩዌር ሩት ማለት ምን ቁጥር ነው በራሱ ተባዝቶ 9ን የሚሰጠን እንደማለት ነው። ያው 3 ነው። 3 ሲባዛ በ3 9 ስለሆነ ከዛ 9 3 ሲካፈል ለ7 የሚለው ክፍልፋይ ይመጣል።
እንግዲህ ይሄ ራሽናል ቁጥር ነው አይደለ? ምክንያቱም 3 ኢንቲጀር ናት 7ም ኢንቲጀር ናት። ስለዚህ ይሄ ቁጥር ራሽናል ቁጥር ነው። ስለዚህ እቺኛዋ ራሽናል መሆኗን አረጋግጠን ማለት ነው እንደዚህ አድርጌ እዚህ ጋር ለጻፋት የ9 ስኩዌር ሩት ሲካፈል ለ7 በነገራችን ላይ ተማሪዎች ዲኖሚኔተሩ ወይም ታህቱ 0 መሆን አይችልም መቼም ቢሆን። ራሽናል ለመሆን ከተፈለገ ከላይም ከታችም ላዕሉም ታህቱም ኢንቲጀር መሆን አለባቸው። ነገር ግን ዲኖሚኔተሩ ወይም ታህቱ መቼም ቢሆን 0 መሆን አይችልም። ተማሪዎች እስቲ አሁን አንድ ከበድ ያለ ጥያቄ ልጠይቃችሁ። ፓይ ሲካፈል ለፓይ ይህ ቁጥር በምን የቁጥር መደብ ውስጥ ሊቀመጥ ይችላል? እንግዲህ በፊት እንደተነጋገርነው ፓይ ኢራሽናል የሆነ ቁጥር ነው እና ፓይን በፓይ ስናካፍል ምን አይነት ቁጥር ነው የሚሰጠን? ኢራሽናል ነው? ራሽናል ነው? ምን አይነት ቁጥር ነው የሚሰጠን? እንግዲህ በፊት እንደተማራችሁት ማንኛውም ቁጥር በራሱ ሲካፈል የሚሰጠን ምንድን ነው? የሚሰጠን መልስ ሁሌም አንድ ነው። አንድ ቁጥር ነው የሚሰጠን። ስለዚህ የፈለገ ቁጥር ሆኖ ራሽናልም ኢራሽናልም ምንም ማንኛውም ቁጥር በራሱ ከተካፈለ የሚሰጠን አንድ ነው። አንድ ደግሞ ናቹራል ቁጥር ናት፣ ሆል ነምበር ናት፣ ኢንቲጀር ናት፣ ራሽናል ነምበርም ናት። ስለዚህ የሁለት ከላይ ያለውም ከስር ያለውም ኢራሽናልም ቢሆን ነገር ግን ሁለቱም አንድ አይነት ስለሆኑ ስለሚጣፉና ወደ አንድ ስለሚለወጡ ይሄ ራሽናል የሆነ ቁጥር ሰጠን እንደውም ናቹራል ቁጥር ሰጠን ማለት ነው። ስለዚህ ህጎቹን ስታዩ ባላደለ ማመዛዘን ይኖርባችኋል እንጂ በደፈናው አይ ይሄ ኢንቲጀር አይደለም ይሄም ኢንቲጀር አይደለም ስለዚህ ሁለቱም ኢንቲጀሮች ስላልሆኑ ይሄ ራሽናል ቁጥር አይደለም ብላችሁ ለመወሰን አትፍጠኑ ለማለት ነው።